ሰዎች እንዴት ናችሁ? ዛሬ ደግሞ በአንድ አዲስ ቪዲዮ ተመልሰን መጥተናል። ይህን ቪዲዮ ከመጀመራችሁ በፊት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። እንግዲህ ዛሬ የምናወራው በጣም በሰሞኑ እየተወራበት ያለ ቲክቶክ ላይ፣ ዩቲዩብ ላይ ሁሉም ነገር እየተወራበት ያለ አንድ ፕላትፎርም ነው፣ ፊያስ ይባላል። እንግዲህ ብዙ ሰዎች እውነት ውሸትን ይላሉ። እኔ ግን ስተማቀው እና ጓደኞችም ላይ ስታየው ድረስ እውነት ነው። እኔም ሰርቼበታለሁ። ጓደኞች ደግሞ በደንብ በስነስርዓት ሰርተውበት ከባንኩና ብር እስከማውጣቱ ላይ ደርሰዋል። ይሄ ትክክለኛ ፕላትፎርም ነው፣ ይሰራል። እና ሰው ምንም ቢል እናንተ ዝም ብላችሁ ስራችሁን ስሩ። ዛሬ እንግዲህ ለጓደኛ ነው፣ በጓደኛ ስልክ ለእናንተ ለማሳየት በጓደኛ ስልክ ነው ቼክ የምናደርገው፣ ይሰራል አይሰራም። ያው ስልክ ቁጥሩ ማለት ነው፣ በእሱ ስልክ ምናምን አድርገን ነው እንጂ ከዚህ በፊት እኔ አለኝ የእኔ ስልክ ቁጥር አድርጌ ብሰራ ኦልሬዲ የተጠቀምክበት ነው የሚለኝ ብዬ ስላሰብኩኝ ነው በእሱ ስልክ የምሰራው። እንግዲህ እናንተ አይታችሁት ያው ከወደዳችሁት ይጠቅመኛል ብላችሁ ካሰባችሁት ስሩት። ያው አላስገድዳችሁም፣ ግን ይሰራል እና እስከመጨረሻው ቪዲዮን አይታችሁ ያው ወስኑ ለማለት ነው። ወደ ቪዲዮ። በመጀመሪያ ስልክ ቁጥራችን ነው የምናስገባው። ስልክ ቁጥር 09 ብለን አይደለም የምንጀምረው፣ ወይም ደግሞ 251 ብለን አይደለም የምንጀምረው፣ 9 ብለን ነው የምንጀምረው። ከዛ ስልክ ቁጥር ማስገባት እንጀምራለን ማለት ነው። እሺ ስልክ ቁጥሬን አስገብቻለሁ። ቬሪፋይ ማድረግ ስላለብኝ ቬሪፊኬሽን ኮድ ብሎኛል። ስለዚህ እዚህ ጋር ቬሪፊኬሽን ኮድ የማገኘው ከዚህ ነው ማለት ነው። አሁን ይኸኛው ድንገት ካልተነበበኝ ስነካው ይቀይርልኛል ማለት ነው። ስለዚህ አሁን የሚታየኝ እኔ ኪው ስሞል ኪው እንዳትሳሳቱ፣ ስሞል ኪው ዋይ ኤች ነው። እሺ ከዛ እንትኑን ማግኘት ከፈለጋችሁ እናንተ ምንድነው ሊንኩን ማግኘት ከፈለጋችሁ ዲስክሪፕሽን ቦክስ ላይ ተቀምጦላችኋል፣ ወይም ደግሞ ቴሌግራም ቻናላችን ላይ እለቅላችኋለሁ ማለት ነው። እናንተ ደግሞ ቴሌግራም ቻናላችንን ጆይን ማድረጋችሁ እንዳትረሱ፣ አንዳንድ ነገሮችን እዛ ላይ ስለምንለቅ ማለት ነው። ፓስወርድ ደግሞ እናስገባለን። አሁን ያው ፓስወርድ ለማንም መናገር የለብንም። ያው በዚህ መልክ የመጀመሪያውን ስቴፕ ጨርሻለሁ። ሬጂስተር እናደርጋለን፣ ሰክሰስፉል አድርገናል። ሁለተኛ ደግሞ ይጠይቀናል ማለት ነው። ሁለተኛው ላይም እንዳሁኑ ስልክ እናስገባለን ማለት ነው። አሁንም 9 ብለን ነው የምንጀምረው። ከዛ ፓስወርድ አስገብ ይለናል። በተገቢ ሁኔታ ጨርሰናል ማለት ነው። ኮንፈርም አድርገናል። ይኸው ይህንን ይመስላል ፊያስ የሚባለው። ያው አሁን መጀመሪያ ልክ ስለከፈትን ምንድን ነው አሁን ስለከፈትን ያለን ባላንስ 50 ብር ቀጥታ ይልክልናል፣ ጀማሪ ስንሆን አሁን ስንከፍት ማለት ነው። ስላችሁ አዲስ አካውንት ስከፍቱ 50 ብር ጊፍት ይሰጣችኋል ማለት ነው፣ ማበረታቻ። አሁን በዚህ ሰዓት በቀን ምን ይለናል? እዚህ ጋር ሶስት ታስክ ነው መውሰድ የምንችለው፣ ማለትም ሶስት ጊዜ ብቻ ነው መጠቀም የምንችለው በቀን። ስለዚህ እሺ በቀን ሶስት ጊዜ ብቻ ነው። እስከ ዛሬ ይሄው 50 ብር ብቻ ነው ያገኘ ነው። በዚህ ሰዓት ብር ለመስራት ታስክ ብር ለመስራት ሆም የሚለው እነካለን። እንግዲህ በቀን ሶስቴ ብቻ ነው መጠቀም የምንችለው፣ ሶስት ቻንስ ነው የሚሰጠን ብያችኋለሁ። ቪአይፒ 5 ሲሆን በቀን 25 ብር ነው የምናገኘው። ቪአይፒ 4 ሲሆን ደግሞ በቀን 18 ብር። ቪአይፒ 3 ሲሆን ደግሞ በቀን 16 ብር። ቪአይፒ 2 ሲሆን 2 ሲሆን በቀን 14 ብር። ቪአይፒ 1 ሲሆን በቀን 6 ብር። ቪአይፒ 0 ሲሆን 5 ብር ነው። ቪአይፒ 0 የሚሆነው ምንድን ነው? ጀማሪ ስንሆን ነው። ጀማሪ ስንሆን ከዛ ቀስ በቀስ እያደገ ወደ ቪአይፒ 1 ወደ ቪአይፒ 2 ወደ ቪአይፒ 3 እያልን የምንሰራውን ብር ከፍ እያለ ይመጣል። ስለዚህ ዛሬ ቪአይፒ 0 ስለሆነ መጠቀም እንጀምራለን። ጌት ታስክ እንለዋለን። በሚገባ አሁን የመጀመሪያውን ሰርተናል። ሁለተኛውን ደግሞ ፌስቡክ አካውንት ስለሌለኝ የትዊተር ዝም ብዬ ላድርገው።
ይህንንም በሚገባ አሰራልኝ። ከዛ ዩቲዩብ ያው በቀን ሶስት ቻንስ ነው የሚሰጠን። ስለዚህ በሶስቱ መማራት ሰርቻለሁ ማለት ነው። አሁን አምስት አምስት ብሩ በእያንዳንዱ ሰርቻለሁ። ስለዚህ 15 ብር ሰራው ማለት ነው። እዛ አሁን የተሰጠኝ ገና እንደገባው 50 ብር ሰጥቶ የነበረ እዚህ ጋር 15 ብር ስለጨመርኩኝ 60 ብር ይሆናል ማለት ነው። 65 ብር ይሆናል ሶሪ። ከዛ ይሄው መመልከት እንችላለን። ይሄው እዚህ ጋር እንደምትመለከቱት 65 ብር ሰርተናል ማለት ነው። ዛሬ ይሄው የተሰጠን 15 ብር ይሄው ሰርተናል። 15 ብር ሲጨመር 65 ብር ሆኗል። እንዲህ እያለን ቀን በቀን በቀን 3 ቻንስ ሰጠና እንዲህ እያለን መስራት እንችላለን ማለት ነው። እናንተም ስሩበት። ያው ብራችሁ ከፍ የሚለው ሰው ኢንቫይት ስታደርጉ ብራችሁ ከፍ ይላል። ኮዳችሁን ኢንቫይት ኮዳችሁን ቺነክታችሁ መቀበል ትችላላችሁ። ከዛ ይሄው ኤኪቱ ኮፒ ይላል። ኮፒ አድርገናል። ስለዚህ ይህንን ዲስክሪፕሽን ቦክስ ላይ አስቀምጣለሁ። ያው ይህንን አካውንት ተጠቅማችሁ ስገቡ ያው እኔንም ትረዱኛላችሁ ማለት ነው። ብሬ ከፍ እንዲል በቴሌግራም ላይ ማስቀምጥላችኋለሁ። ይህንን ተጠቅማችሁ ብገቡ አሪፍ ነው ለእኔ። እና ሞክሩት ምናምን ነገር አሪፍ ነው፣ በጣም ፒስ ነው። ሞክሩት እና ያው ስሩበት ነው የምላችሁ። ይመቻችሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ባይ ባይ።